ሰላም ጤና ስጥ የተከበራችሁ ተመልካቾቻችን ይህ በወቅታዊ ጉዳዮች ላይ ትኩረቱን የሚያደርገው ና በአዲስ ዘቤ ዲጂታል ሚዲያ ተዘጋጅቶ ወደ እናንተ የሚቀርበው የአማረ ዱካ ዝግጅታችን ነው በዛሬው ዝግጅታችንም በትላንትና ሁለት የትምህርት ሚኒስቴር ይፋ ባደረገው የ 12 ክፍል ውጤት ዙሪያ በዝርዝር ቆይታ የምናደርግ ይሆናል እስከ መጨረሻው አብራቸውን ። ቆዩ አማር እንኳን ቆይ እስኪ ያው በትላንትናውለት እንግዲህ የትምህርት ሚኒስትሩ ፕሮፌሰር ብርሃን ነጋም ሰፊ መግለጫ ሰጥተውበታል በጉዳዩ ላይ እንደ አጠቃላይ ግን ከ ሺህ በላይ ተማሪዎች የተፈተኑትን የ 2 ኛ ክፍል መልቀቂያ ፈተና ያለፉትን ከግማሽ በላይ ያመጡትን ተማሪዎች ቁጥር በጣም አስደንጋጭ ሆኗል ከ50 ፐርሰንት በላይ ያመጡት ተማሪዎች አጠቃላይ 29 የሚሆኑ ተማሪዎች ናቸው ያን ውጤት ያመጡት ግን ያው የትምህርት ስርአቱ ደግሞ እንደ ሀገር ከዚህ በፊትም የተለያዩ ወቀሳዎች ሲቀርቡበት የነበረ ጉዳይ ነው እንደው ይህን ውጤት ይሄ ውጤት እንዲመጣ ያደረጉ ክፍተቶች ከዚህ በፊትም ከነበሩ ነገሮች ተነስተን ሊሆን ይችላል እንደው ምንድን ናቸው ለዚህ ውጤት የዳረጉን የኢትዮጵያ የትምህርት ስርአት እንዳጠቃላይ ሲተች አዲስ አይደለም የሚታችበትን ምክንያቶች አሉት ምክንያቱም ከሌሎች ሀገሮች ጋር ስታነጻጸረው በአብዛኛው ሀገሮች በተለይ ከኢንዱስትሪያል ሪቮሉሽን ይሄ ኢንላይትንመንት የሚሉት የዘመን አብርሆት ከሚሉት ሳይንስ ግኝቶች በጣም የተንሰራፉበት ጊዜ ከዛ ጊዜ ጀምሮ በትምህርት በጣም ረቀው ሲሄዱ ሲያድጉ ሲቪላይዝድ ሲሆኑ ሲሰለጥኑ እኛ አንድ ወደ ኋላ የቀረንበት ምክንያት ትምህርት ነው የሚሉ ምሁራን አሉ ለምሳሌ እነ ፕሮፌሰር መሳይ ከበደ እንዳውም ገፋ አድርገው ይሄዱና በአድዋ ቅኝ አለመገዛት ነፃ የወጣ ነው በጦር በፖለቲካ ቅኝ አለመገዛትን ነው ግን በተዘዋዋሪ መኩል በትምህርት ቅኝ ተገዝተናል እነ ገብረዮት ከዳኝ በኢኮኖሚ ቅኝ ተገዝተናል ሲሉ እነ ፕሮፌሰር መሳይ ከበደ ደግሞ በትምህርት ፖሊሲ በኩል ቅኝ ተገዝተና ይላሉ ለምን ለው እንደዛ የሚሉት ኢትዮጵያዊ አይደለም ትምህርቱ ከረዥም ጊዜ ጀምሮ ተንከባሉ የመጣ ችግር እንዳለ ለመናገር ነው የዛሬውን ላይሆን ይችላል ላይገልጽልን ይችላል ወደዛ እንመጣለን ግን ኢትዮጵያ አይደለም መንፈሱ መጀመሪያ የተዋስ ነው አንዴ ከጃፓን ስንል አንዴ ከሩሲያ ስንል ኮርጀን ስናመጣ የአዲስ አበባ ዩኒቨርሲቲ ኮሌጅ እነዚህ አረማያ መጀመሪያ የተቋቋሙትን ያቋቁሙልን ራሱ ሰዎች ኢትዮጵያያን አደሉ የመጀመሪያዎቹን ትምህርት ቤቶች ደግሞ ሚኒሊክ ትምህርት ቤት በኋላም ቀዳሙ ኃይል የመሰረቱት ተፈሪ መኮንን ትምህርት ቤቶች በአጠቃላይ አስተማሪዎቹም መጀመሪያ የመጡት ከግብጽ ምናምን ነው በኋላ ከፈረንሳይ ከእንግሊዝ ምናምን የሚመጡ ናቸው ከዛ አስተማሪዎቹ የኢንስትራክት የሚያደርጉት አንደኛ ሁለተኛ ግብአቱ እኛ ስለሌለን የትምህርት ማስተማሪያ መሳሪያዎች አሉ አይደለም መጽሐፍቶች ምናምንም ከዛው ተገልብጦ የመጡ ናቸው ኢትዮጵያዊ መልክ የላቸውም የኢትዮጵያ ነባራዊ ሁኔታ መተንተን የሚያስችሉ አይደሉም ችግር የሚቀርፉ አይደሉም ዘዴውም አተናተኑም ከውጭ የመጣ ነው ስለዚህ ምንም ነገሩ የኛ አይደለም በዚህ ምክንያት ቅኝ ተገዝተናል በትምህርት በኩል ተብለው የሚከራከሩ አሁን የጠራኋቸው ፕሮፌሰር መሳይ ከበዳሉ ፕሮፌሰር ተከስተነጋሽ የሚባሉ አሉ ኤርትራዊ ናቸው ግን ቀና ለኢትዮጵያ ቀና አስተሳሰብ ያላቸው ምሁር ናቸው እነዚህ ለረጅም ጊዜ ትምህርቱ መሻሻል አለበት አንዳንዶች ኮላፕስ ሊያደረግ ሊወድቅ ትንሽ ነው የቀረው እያሉ ነው እስከዛሬ የመጣ ነው በምን ያደረጉታል ፖሊሲውን እኛ አቅም ስለሌለን ማተም ምናምን የመጽሐፍ ማተ አቅም ስለሌለን ዩኒሴፍ ነው የሚረዳል በአብዛኛው ስለዚህ ዩኒሴፍ ምን ይላል አሁን በአለም ላይ ያለው ዋና ነገር ትምህርትን ፕራይማሪ ኤጁኬሽን ማስፋፋት የመጀመሪያ ደረጃ ትምህርትን በሙሉ በኢትዮጵያ አስፋፉ ሲለን በኢትዮጵያ ለማስፋፋት እንሰራለን ከራሳችን አለ ምነሰው ዩኒቨርሲቲዎችን ቁጥር ጨምሮ ሲለን ዩኒቨርሲቲ ቁጥር እንጨምራለን በዚህ ምክንያት ባይለ ጊዜ ለምሳሌ የጥራት መለኪያ የትምህርት ጥራት መለኪያ አንዱ መስፈርት ነው አንድ አስተማሪ ስንት በአንድ ክላስ ውስጥ ስንት ተማሪ ስቱደንቱ ቲቸር ሬሾ ይሉታል ወይም በአንድ ክላስ ሩም ውስጥ ስንት ተማሪዎች አሉ ስቱደንቱ ክላስሩም ሬሾ ይሉታል በኃይለ ስላሴ ጊዜ አርባ ነበር አንድ ክላስ ውስጥ የሚማሩት ተማሪ ስለዚህ ጥሩ ይባል ነበር የትምህርት አስተማሪው አይከብደውም ግብአት ይገኛል አርባ ሰው ማከፋፈል ትንሽ ስለሆነ አሳይመንት ሰጥቶ ለማረብ ምና ይቀለዋል ስለዚህ ቢያንስ የተማሪ ለተማሪ ክፍል ያለ ሬሾ ጥሩ አጥጋቢ ስለነበር ውጤቱ አመርቂ ነበር በዛ ጊዜ ትምህርት እንዲያም ሆኖ ግን አውሮፓውያኑ ኢንዱስትሪ ያላቸው ሲበለጽግ ለዛ ለኢንዱስትሪ ግብአት የሚሆን ለፋብሪካቸው ግብአት የሚሆን አካውንታንት ፋይናንስ ማናጀሩ ኢኮኖሚስቱ የሂሳብ ሰራተኛው በጠቅላላ የሜዲካል ዶክተሩ ኢንጂነሩ ለዛ ፋብሪካዎች ግብአት ወይም ለዛ ለከፈቷቸው ኢንዱስትሪዎች ግብአት እንዲሆን ነው ያመረቱት እኛ ጋ ግን ኢንዱስትሪው ሳይበለጽግ ፋብሪካዎቹ ሳይበዙ ተማሪዎች በጣም ትንሽ ቁጥር በነበረበት ጊዜ ወደ አምስት ሺህ ተማሪዎች ባይል ስላሴ ጊዜ ከጠቅላለው አስበው እንግዲህ በጣም ትንሽ ተማሪ በነበረበት ጊዜ እሱን ያህል ህብረተሰብ እንኳን የሚከት ፋብሪካ ስላልሰራን ኢንዱስትሪ ስላልተስፋፋ አመፁን ካፋፋሙት ኃይለ ለመጣል ካፋፋሙት አለኞቹ ስራ የነበሩ እነዚ ጥቂት ተማሪዎች ናቸው ወጥተው ስራ መስራት ያልቻሉ ማለት ነው ምክንያቱም ይገፉናል በደንብ አስተምሩ ጨምሩ ጨምሮ አስተማሪ ይላል ግን ኢንዱስትሪውን አብሮ አላደገም ስለዚህ ለዛ ከሚጠቀሱ ችግሮች አሉ እሱ ነበር ከዛ ያንን ጀርባ ካየን አሁን ወደ አሁኑ ስንመጣ ደግሞ ይሄኛው ደግሞ የተለየ ባህሪ ያለው ይሄ ዛሬ ሰላሳ ዓመት ችግሩ ረዘም ይላል ወደ ሀምሳ ዓመት ምናምን ግን የዛን ጊዜ የነበሩ ተማሪዎች አትሊስት ጥቂት ቢሆኑ በጣም ለመብቃት በማንበብ በምናምን የተሻሉ ነበሩ በቅድም ባልነህ ባልኩ አለም አቀፍ ተቋማትን በነገራችን ላይ የሚያስቀምጡት ኳሊቲ ኦፍ ኳሊቲ ጥራት በምን ይለካል የሚሉበት መስፈርት ስላለ በእነሱ ሚዛን ስትለካው የድሮቹ የተሻለ ነበር የሚሉ ግምገማዎች አሉ አሁን አንድ ተማሪ ሃይስኩል ምናምን የደረሰ ተማሪ ራሱን ወይ በአማርኛ ቋንቋ ወይ በአፍ መፍቻ ቋንቋ ወይ በእንግሊዘኛ ራሱን መግለጽ አይችልም የሚል ብዙ ጥናቶች አሉ እራሱን መግለጽ ማለት ትውልዱ ጎልድፏል ወይ አንዱን ቋንቋ ማስተር አላረገውም በደንብ አልተማረበትም ወይ የራሱን አልያዘም በመሀል ጎልድፏል እና የትምህርት ጥራቱን ያሳያል ዛ ቋንቋ እንኳን ሀሳብን መግለጽ አለመቻል ያ ጊዜ የሀምሳዎቹ ምናምን ይሻል ነበር በዛ በተለይ በዚህ ደግሞ የብሔር ፌዴራሊዝሙ ከመጣ በኋላ ደግሞ በጣም አስቸጋሪ ያደረገው ነገር ጠቅላይ ሚኒስትር መለስ ዜና ካለ ሲያወሩ እኛ ዘበኛም ይሁን ምንም ይሁን የእኛን ፖሊሲ ከተቀበለ ይቀመጣል ስልጣን ላይ እንዳሉት ማለት ነው ትምህርትን ካረከሱት አንዱ እንትን ይሄ መንግስት ይሄ ፌዴራል ስርዓት ሲለላለፉት 30 አመታት አቋራጭ መንገድን በጣም ይሄ ጫራቃ ቤት እንደሚባለው የለም በአቋራጭ መንገድ ማክበረን ለፍተ ጥረ ለሊትና እንትን ግርን ቀዝቃዛው ውስጥ ቁጭ አርገ ያጣና ዩኒቨርሲቲ ገብተ ወጣ ስራስተ ወላደር አንድ ካድሬ ባለፈው ጊዜ አወርተናል መጥቶ አራተኛና አምስተኛ ክፍል ያለ ካድሬ መጥቶ እኔ ይሄን ቋንቋ ስለማወራ የሚገባው ቦታ የኔ ነው ስለሚልህ ረከሰ ማለት ትርጉም አጣ ልፋት ትርጉም አጣ ዩኒቨርስቲ መግባት ትርጉም አጣ ለገቡትም ሰዎች በነገራችን ላይ የገቡትም እርስ በርስ መነጋገር እስኪያቀት ድረስ ፖኬት ፖኬት እየሆኑ እንደዚህ የትግራይ የአማራ ግሩፕ የኦሮሞ ግሩፕ ጊዜ የደረሰ ስለሆነ ነው እንደዛ ምለው አንዱ አንዱ እስከማያል አሁን አንድ ዩኒቨርሲቲ ማለት ድሮ ትንሿ ኢትዮጵያ ከተለያየ ቦታ የሚመጣበት ምክንያት ከኃይለ ጊዜ ጀምሮ ይህን ስርዓት የመሰረቱት ሰዎች እኮ ሌንጮ ለታ ከወለጋ ነው የመጣው መለስ ዜናዬ ኬት ነው የመጣው ከአድዋ ነው ኢሳያስ አፎወርቅ ከኤርትራ ነው የመጣው ይህን ስርዓት የሠሩት ስራሳቸው አዲስ አበባ አደሉም ሁሉም የተወለዱት አሁን አገሪቱን የሚኑጡት በሙሉ ከተለያየ ቦታ መጥተው እዚህ ዩኒቨርስቲ ውስጥ የተማሩ ናቸው በነሱ ጊዜ ግን እንዲህ ተምረው መጥተው በነሱ ጊዜ አንድ ተማሪ ከአንድ ከወሎ ተነስቶ ወለጋ መሄድ አሁን ይፈራል እነሱ ግን እንደዚህ ነው የተማሩት መጥተው እነሱ የዘረጉት ስርዓት ግን አንድ ቦታ ከአንድ ቦታ አንድ ቦታ ተንቀሳቅሶ ለመማር ፍርሃት ከዛ ከሄድክ በኋላ ደግሞ ከፎቅ የምትወረወርበት ወይ እርስ በርስ በጮ የምትወጋጋበት ስርዓት ነው ያደርጉት ይሄ ሌላ ፖለቲካ የጎኑ ነው ግን እንደ ትምህርት ጥራት ራሱ ምንም ዋጋ ቢስ ስላደረገው ልፋትን ዋጋ ቢስ ስላደረገው አሁን የእሱ ውጤት የታየል ይመስለኝ ጥናት መካሄዱ አይቀርም ጥናት ማካሄድ አለባቸው እንደውም ዶክተር ብርሃኑ ትናንትና ያንን መግለጫ ከሰጡ በኋላ ይሄ ከ በላይ ያላመጡ ሬሜዲያል እንትን ተሰጥቷቸው የማሻሻያ ትምህርት እኔ እሱን ለጊዜው ዩኒቨርሲቲውን ለማብቃቃት ምናምን ሊያደረጉት ይችላሉ ወይ ደግሞ እንደኔ ሀሳብ ተማሪዎቹ ለመጀመሪያ ጊዜ ስለሆነ እየተበታተኑ ሲሉ ሾክ ሊሆን ይችላሉ ከቤተሰብ መራቅ ችግር ያጋጥመኛል ምናምን ስቴብል ባልሆነ ጭንቅላት በመፈተናቸው አዝነውም ሊሆን ይችላል የመጀመሪያ ኤክስፖጀር ስለሆነ የመጀመሪያ ሲጋለጡ ለመጀመሪያ ጊዜ ስለሆነ አዝነውም ሊሆን ይችላል ትንሽ ከፍ ያለ ውጤት ያላቸውን ለመሳብ ወደፊት ግን መደረግ የለበትም ለምንድን ነው መደረግ የለበትም የምለው ችግሩን አያሳየንም እንዲህ እየደገፍክ አሁንም ወደፊትም እንዲህ እየተደጋ እንዲህ ነበረ የብሔር ፌዴራሊዝም ሲሰራ የነበረው የሚወድቅን ሰው ተወዳድሮ ማለፍ የማይችለውን ሰው እየደጋገፉ ሊያደርሱታል አንድ አባባል አለ አንድን ሀገር ለመግደል ከፈለግ የትምህርት ስርዓቱን ነው የምትገለው ኒኩሌር ቦምብ ምና መጣል የትምህርት ስርዓቱን ስትገለው አርክቴክቶች የሚሰሩት ህንፃ ይወድቃል መሰረቱ ስለሚያን ስለማይኖረው ሀኪሞች በሽተኛ ማዳን አይችሉም ኢንጂነሮች የሚሰሩት ድልድይ ይፈርሳል እያንዳንዱ ነገር ይወድማል ስለዚህ ትምህርት ስርዓትን መግደል ሀገርን መግደል ነው ስለዚህ አሁን የሚታየኝ ሲምተሙን ማጥናት እንጂ ወደ ታች እኛ የሚሰማን እናወራል የሚታየ ምንድን ነው ችግሩ ብሎ ማጥናት እንጂ እየገፋፉ ከዚህ በኋላ ማለት ነው እየገፋፉ ያአሁኑን የመጀመሪያ ስለሆነ ሰዎቹ እድል ሊሰጥ ይችላል ቅድም እንዳልኩት ከቤተሰብ መራቅ ምናምን ሊያስደነግጣቸው ይችላል ተማሪዎቹ አንዳንዶቹ እንዳውም እንደዚህ ሀዋሳ ምናምን የተደረመሰ አለ እንደዚህ አይነት ርቆ መሄድን አዲስ የሆኑ ሰዎች ሳይኮሎጂካሊ ያቀኑትም ነገር ሊጠፋቸው ይችላል ና ያንን እንትን ይባልና ለወደፊቱ ግን ይሄ እንደሚቀር ተናግሮ እንደሚዘጋጁ ጭንቅላታቸው እንዲዘጋጁ ተደርጎ ደጋግፎ እንደ ድሮ ሲቪል ሰርቪስ ምናምን አቋቁሙ በሾርት ከት በአጭር መንገድ ስልጣን ላይ ቁጢጥ የምትልበትን መንገድ እየገፉ መሄድ አስፈላጊ አይደለም ባይነኝ እና አሁን ለታየ ውጤት ምክንያቱን የምለው በዋነኝነት ትምህርት ዋጋ እንደሌለው ይሄ ስርዓት ስላሳየ ስላሳየን ነው ሌላ ነገር የለውም ምናልባት የትምህርት ሚኒስትሩ ፕሮፌሰር ብርሃን ነጋ በትላንቱ መግለጫቸው ላይ ለዚህ ይሄ ያው ውድቀቱ ሀገራዊ ነው ካሉ በኋላ ተጠያቂ ካረጓቸው ውስጥ አንዱ መንግስትን ነው ቅድም ደግሞ የትምህርት ሰአቱ ስርአቱም በተለያዩ የፖለቲካ ስርአቶችም አንተ እንደ ምሳሌ እያነሳው ነበር እንደው የፖለቲካ ስርአትና የትምህርት ስርአት እንዴት ነው አብሮ መሄድ ያለባቸው ምናልባት ለውድቀቱ አንዱ ምክንያትም ፖለቲካው ትምህርት ውስጥ መግባቱ ሊሆን ይችላሉ ምንድን ነው ይባለው መሰለ በአጠቃላይ ስታየው ሀገራት ሌሎች ሀገራት በሙሉ ብጠራ በተለይ ያደጉ ሀገራት አንደኛ በቋንቋው ሳይማር ያደገ ሀገር የለም ማንኛውም ሀገር ማለት ነው አሁን ሞደርናይት መጀመሪያ በኋላ ሲቪላይዝድ ሆኖ አለምትላቸው ዘመናዊ አለ የምትለው ጃፓን በለው ኮሪያ በለው ጀርመን በለው በቋንቋው በራሱ ቋንቋ ሳይማር ያደገ አይደለም ያደገ የለም ይሄ አለም አቀፉ ሁነት በብዙ የተጠናና የተረጋገጠ ነገር ነው እኛ ሀገርም እንደዛ ተብሎ በአፍ መፍቻ ቋንቋ ልጆች መጀመሪያ ቢያንስ የመጀመሪያውን ይማሩ የአፍ መፍቻ ቋንቋ መማራቸው ወዲያው ነገሮችን እንዲረዱ መጽሐፍ እንዲችሉ ማንበብ እንዲችሉ ማድረግ ይችላል ተብሎ መጀመሪያዎቹን በአፍ መፍቻ ቋንቋ ነው የሚማሩት በአብዛኛው ቦታ አማርኛ ይሰጣል በተጨማሪነት ከዛ ሰባተኛ ክፍል ሲደርሱ እንግሊዝኛ የሆንና ይቀጥላል ይሄ አላማው የነበረው ደምረ ስታየው ማለት ነው አላማው የነበረው ፕራይመሪ ኤጁኬሽን የመጀመሪያ ደረጃ ትምህርት የሚቀላቀሉት ሰዎች በጣም በስፋት እንዲቀላቀሉ ድሮፕ አውትስ እንዳይኖር ያልተማረ ሰው አንድ ሁለተኛ ሰከንደሪ ኤጁኬሽን ምለው ተርሻሪ ኤጁኬሽን ሁለተኛ ና ሶስተኛ ደረጃ እስከ ማስተርስ ድረስ ማለት እዛ ድረስ ማስተርስም ከዛም በላይ ሊቀጥል ይችላል የሚማሩ እንትኖች ደግሞ ጥራት ያለው ትምህርት በስፋት ጥራት ያለው ትምህርት ውስጥ እንዲገቡ ካላረገ ይሄ ፖሊሲ ዋጋ የለውም በቋንቋ ማስተማር በቋንቋ ማስተማር ምንድን ነው እንትኑ የመለኮታዊ አይደለም እኮ ምድር ላይ የሆነ ውጤት እንድታይ ነው አይደለም በዛች ሀገር ላይ ምንድን ነው እያንዳንዱ ቋንቋ ችግር የነበረበት የሀገሪቱ ፖለቲካዊ ማህበራዊ ኢኮኖሚያዊ እንቅስቃሴ ላይ እንዳይሳተፍ ቋንቋ አልችልም ብሎ ቁጭ ያለን ሰው አንድ ላይ ለማነቃነቅ እና ይሄ አንታብድ ሪሶርስ የሚሉት ጥቅም ላይ ያልሆነን ኃይል ፖቴንሻል ምን ለማድረግ እንዳለ አንቀሳቅሶ ሀገሪቱን ለመክፋት በእድገት ጎዳና ወደ ላይ ለመክፋት ሁሉንም ለማሳተፍ ነው የቋንቋ ጥቅም እንደዛ ሰርተ ሰርተ ሶስት ፐርሰንት የምታሳልፍ ከሆነ ዋናው ዓላማ ተዘንግቷል ማለት ነው በቋንቋ ማስተማር ዋናው አላማ ይሄ ብዙ ሰው እንዲገባ ነበር ዩኒቨርስቲ ውስጥ በጣም ብዙ ሰው ገደብ ሳይሆንበት እንዲገባ ቶሎ ተረድቶ እንዳውም በራስ ቋንቋ መማር ምን ይላሉ ሌላ ቋንቋ እንዲማር ያሰው ክፍት ይሆናል የራሱ አለ ችግር አይሆንበትም ከዛ ደግሞ ሌላ ቋንቋ ተጨማሪ እንዲማር በጣም ቀላል ስለሚሆንለት ምንም ችግር አይፈጠርም ይሄ አላማ ነበር አሁን የሆነው ግን እኛ ጋ ምን ሆነ መሰለ ፖለቲካና ኢጁኬሽን ስላልከኝ ነው እቺ ፒዮር የሆነችውን የኢጁኬሽን ፕሪንሲፕል የመርሆ የትምህርት መርሆ የስርዓተ ትምህርት ሰውን ለማሳደግ አጠቃላይ ህብረተሰቡን ተሳታፊ ለማድረግ ተሳታፊ ቁጥር ለመጨመር የሚለውን ምን አደረጉት ወደ ፖለቲካ ሲያመጡት ኢትዮጵያ ውስጥ የአፍከ መፍቻ ቋንቋ መማር ማለት አማርኛን መጥላት አረጉት አሁን በአብዛኛው ቦታ ብትሄድ በተለይ ከረር ከረር ያለ ብሔርተኝነት በሚያራምዱ የአማርኛ ክፍል ዘለው ይወጣሉ በመስኮትም በምንም አይማሩትም በእልህ በጥላቻ ማለት ነው እና ወደ ምን ተተረጎመ መሰለ ማወቅ የሌላውን ቋንቋ ማወቅ መረዳትን ምና መጨመር ምናም ሳይሆን አንድ ቋንቋ መጥላት የራስ ቋንቋ መውደድ ስለዚህ መግባቢያ ማጣት የእርስ በርስ መግባቢያ ማጣት እና ዋና ዓላማ የተባለው ይሄ ከፍ ብለ ዩኒቨርስቲ ውስጥ ተቀላቅረ መኖር ከዛ አጠቃላይ ህብረተሰቡን አንድ የኢኮኖሚ ምናም ማበረሰብ የሚለዋል አይደል ህገ መንግስቱ እሱን ማምጣት አልተቻለም ባለፈው ጊዜ ስናወራ ምናልን ሀምሳ ፐርሰንት አዲስ አበባ ዩኒቨርስቲ የመጡ ከኦሮሚያ ና ከትግራይ የመጡ ተማሪዎች አማርኛ አይችሉም እንግሊዘኛ አይችሉም ያ ማለት ጎን ለጎን ማውራት አይችሉም አዎ ማውራት አይችሉም በጠላቻ የተነሳን ነው ምንም መሸፋፈን አያስፈልገው ምን እናንተ ብንሸፋፍ ነው ጥናት ስላረጋገጠው ምንም አለል ሌላ ከዚህ በፊት ያወራ ነው በአፍ መፍቻ ቋንቋ መማር ህጻናትን እንዲያነቡ ሊትሬሲ ሬት ማለት ማንበብ መጽሐፍ ማለት ነው እሱን እንዲጨምሩ ማድረግ ነበር ሊትሬሲ ሬት እንዲጨምር መጠኑ እንዲጨምር ግን ምን አለን ባለፉት ና 64 ፐርሰንት የሁለተኛ ክፍል ተማሪዎች ማንበብ መጻፍ አይችሉም 61 ፐርሰንት የሶስተኛ ክፍል ተማሪዎች ማንበብ መጻፍ አይችሉም ስለዚህ ምን ላይን ያለ ነው የቋንቋ ፖሊሲ እንደ ሀገር የቋንቋ ፖሊሲ የለንም በነገራችን ላይ የኦፊሻል ቋንቋ የለም የስራ ቋንቋ አለ ህገ መንግስቱ ያጸደቀው ከዛ ሌሎቹ እንደፈለጉ ነው የሚያደረጉት ክልሎች የራሳቸው የፖሊሲ እንትን ስላላቸው ስፔስ አላቸው የማውጣት ስልጣን ስለስጣቸው እንደፈለጉ አንዱ አማርኛ ይመርጣል አንዱ ብቻ እንደፈለጉ የሆነ ወጥ ነገር የለውም ለኦፊሻል ፐርፐዝ ምንድን ነው የምጠቀመው ለሎካል ፐርፐዝ ምንድን ነው የምጠቀመው ሎካል ላንጉጅ ምንም ነገር የለ የተደበላለቀ ነው እንደፈለጉ ነው የተወላቸው ፍርሃት ስላለ ትግል የተነሳው አማርኛን እንትን ለማለት ስለሆነ በጣም ተስፋፍተዋል አማርኛ ቋንቋችን ተበድሏል ማርኛ ስለዚህ አማርኛ ማበረታታት ስለመሰላቸው ፈርተው ፖሊሲ አላወጡለት ለቋንቋ በአጠቃላይ ኢትዮጵያ ይላት ስለዚህ ሁሉም እንደፈለገ ስለሚጋለብበት አሳየን ውጤት ቅድም ያልኩን ውጤት ዋና አላማ የነበረውን ሰከንደሪ ኤጁኬሽን ተርሻሪ ዩኒቨርሲቲ የሚገቡ ሰዎች ሶስት ፐርሰንት ሆኑ ዘጠኝ መቶ ቅድም እንዳልከው ከተፈተኑት ውስጥ ሶስት እነዚህ ተማሪዎች በጠቅላላ በአፍ መፍቻ ቋንቋ ተምረው የመጡ ናቸው መረሳት የሌለበት ምክንያቱም የአሁኑ ትሉድ ጤ ናቸው አይደለም ይ ከሰለሰ በኋላ አንደኛ ከዛ በኋላ እንግሊዘኛ ተምረዋል ደግሞ ስለዚህ የሆነ ችግር አለ ማለት ነው ወይ እንግሊዘኛው ላይ ወይ የትምህርት አሰጣጡ ላይ ወይ ዘዴው ላይ ወይ ቋንቋ አመራረጣቸው ላይ በቀላሉ ተው ሰዎቹ ሊረዱ አይችሉት ማለት ነው የተማሪዎቹን እንዲረዱ አላረጓቸው ወይ የአስተማሪ ብቃት ሊሆን ይችላል ችግሩ ይሄን ማጥናት እንጂ ዘላቂ የሆነ ችግር ለመፍታት አሁንም ከጀርባ እየገፈተርክ ወደ ላይ ብታወጣው ነገ ፒኤችዲ ምናምን አሁን በአብዛኛ የሚያበጣብጥ ሀገር ውስጥ ብቻ አለ ላይ የእኛ ሀገር ትምህርት በጣም ችግር ውስጥ መግባቱ ነው በዚህ ሀገር ተምሮ ውጭ የሄደም ፒኤችዲ በፊት በጣም ትልቅ ቦታ የምንሰጠው ነገር ነበር አሁን ቀላል የሆኑ ፒኤችዲ ቀላል ሰዎቹን ነው ቀላል የቀለሉ ሰዎች የሚፈሩበት በጣም አንድ ጻ ልጅ እንኳን ያለው ሎጂክ የሌላቸው ሰዎች የሚሆኑበት በብሔርተኝነት የታጠሩ ፍልስፍና መሆን ሲገባው በትምህርት እንትን ፍልስፍና የታጠረ ነገር አይደለም እና መሆን ሲገባው ጭራሽ ሆኖ ትንሽ ጠባብ የሆነች ነገር ይዘው ሀገር የሚያበጣብጡ ሰዎች ነው ያፈራው እና ምንድን ነው ፖለቲካውና እንትኑን የደባለቀው ከዛ መነጠላለ ምን ያህል ደረጃ ነው መሄድ ያለበት ከዛ በኋላ ደግሞ ናሽናል ፐርፐዝ የሚባል ዋነኛ ያጣነው ነገር እንደ ሀገር አላማ አተናለ አላማ ማለት ኢትዮጵያ በዚህ ስርዓተ ትምህርት በሚቀረጽላት ስርአተ ትምህርት ከሀምሳ አመት በኋላ ምን መሆን ያለባት የሚል አላማ የለንም ለምንድ ነው አላማ ኮመን ያጣ ነው ኮመን የሆነ አይደንቲቲ መፍጠር አልቻለም ኢትዮጵያ የሚባል በጣም የተለያየ ሁሉም በጎጡ ውስጥ የሚጨፍርበት ጎጡ የሚያራግብበት ስለሆነ እንዴት አንድ ዓላማ ይምጣ ጃፓን ለምሳሌ ቴክኒካል የሆኑ ሰዎችን እነ ኮሪያ የዴቨሎፕመንታዊ የልማታዊ መንግስት ሲመሰረቱ ልክ እንደኛ መለ ዜና የልማታዊ መንግስት አለመጠ ከዛ በፊት የሰሩት ስራ ነበር ህዝባቸው ላይ ለቴክኒክ ብቁ የሆነን ሰው በትምህርት ስራታቸው ሆም ብለው ቀጥቅጠው ቀጥቅጠው ያን ካዘጋጁ በኋላ ከአሁን በኋላ መንግስት ልማቱን ሊያጣድፎ ይገባል በኋላ መንግስት ይምራውና ካልቻለ ለፕራይቬት ሴክተሩ ይሰጠዋል አሉና መሬት ላይ ስለሰሩት ትምህርት ላይ ያን ህዝብ አንቀሳቀሱ ሞብላይዝ የለንም እኛ ሀገር አንድ ጊዜ ይነሳና መለ ዜና ወይም ደግሞ አንዱ ይነሳና ሰባ ፐርሰንት ሳይንስ ሰላሳ ፐርሰንት የትምህርት ስርአት ሶሻል ሳይንስ ይቻልበት መንገድ አለ እሱ ነው ለማለት የምንፈልግ ነጻ ማለት የአካዳሚክ ፍሪደም ነው አይገባበት ነው አሁን እየሰሩ ያሉት ዩኒቨርስቲዎች ራሳቸውን ይቻሉ ምናምን ለዛ ጥሩ ግብአት ነው አዎ ራሳቸው እንዲችሉ ምናምን ግን ደግሞ እንደ ሀገር ኢትዮጵያ ትምህርቷ ምንድን ነው ሊያመጣላት የሚገባው ውስጥ ያላትን እውቀት አዳብሮ ሄግል እነዚህ ታዋቂ ፈላስፎች የአንድ ሀገር ሲቪላይዜሽን እድገት ማለት የአንድ ሀገር መሰልጠን ማለት ባህል መሻሻል ነው ነው የሚሉት የአንድ ሀገር ባህል መሻሻል ባህልህን መልቀቅ አይደለም ነቅሎ መጣል ሳይሆን ባህልህን በፊት ለምሳሌ ዝናብ እንዲዘንብልህ ከብት ማረድ አይገናኝም ከብት እንዲሁም ሰው የሚታረድበት ይዞ መሄድ ከብት ማረድ ከሆነ ወይም ደግሞ ትራንስፖርት ለ አህያ ላይ አሁን ደግሞ መኪና ስላለ የተሻለ ቶሎ እንድትፈጠን ያ ማለት ነው የባህል መሻሻል ማለት ያ ነው አያን ይዘ እስከ መጨረሻው ዝለቅ ማለት አይደል ይሄንን የሚያበረታታንትን ምንድን ነው የኢትዮጵያ ዋና አላማ ትምህርት ስርአቷ ወዴት ነው ፐርፐዝ አለው ወይ አላማ አለው ወይ ይሄ ነው መመለስ ያለበት አሁን በእኛ በስርዓት ማለት ነው በትምህርት ስርአት ከፖለቲካው ጋር እዚሁ ላይ እንቆይና ከፖለቲካው ጋር ተያይዞ ብዙ ነገሮች እነሱ ነበረ ከቅርብ ጊዜም ድረስ ግን ምናልባት አሁን ያው ትምህርት ሚኒስቴር ላይ ያሉ ተሿሚዎች ከገዢው ፓርቲ የተለዩ ናቸው በመሀልም ያው አሁን አዲስ የፈተና ስርአት ከመጣ በኋላ ያኔ በተለይም አማራ ክልል ውስጥ አስራ ሁለት ሺህ የሚሆኑ ተማሪዎች አንፈተንም ካሉ በኋላ የተወሰነ ውሳኔ የነበር ድጋሚ እድል እንደማይሰጥ እንደው የምር ይሄ ነጻ መሆን ነገሩ እየመጣ ነው ወይ አሁን ከጣሩ ያሳያለ የእንትኑ እኔ አይደለም ሹመቱ አይደለም ሹመቱ ላይ ከጓደኛዬ ጋር ተከራከረን ነበር ዶክተር ብርሃኑ ወይም ኢዜማ ፓርቲ ተለጣፊ ነው ምናምን የተለያየ አስተያየት ልሰጥ ትችላለ ግን የተሾሙበት ቦታ ቆራጥ ከሆኑ ለውጥ ሊያመጡበት ይችላሉ ቆራጥ ከሆኑ የሚታገሉ ከሆነ እኔ የዛን ምልክት ነው በጣም በጫና ውስጥም ቢሆን ቀደም እንዳልኩ ከአማራ ክልልም የመጣ ከሌላም አለ በጣም በጫና ውስጥም ቢሆን ያንን በተለያዩ ዩኒቨርስቲዎች ውስጥ በነገራችን ላይ የግል ትምህርት ቤቶች የተበተኑ አይመስለኝም ሲፈተኑ የግል ትምህርት ቤትም ላይ መሰራት አለበት አዲስ አበባ ውስጥ ትናንትና አንዳንድ ሰዎች አዲስ አበባ ላይ ጥሩ ውጤት ነው የመጣ ምናምን ሲሉ የግል ትምህርት ቤት መበተን ነበረበት የግል ትምህርት ቤትም ራሱ አፈታተኑ ማለት ነው እሱን ወደፊት ሊሰሩት ይችላሉ ያው የአቅምም ጉዳይ ስለሆን ግን ልክ እንደ ከአዲስ አበባ ውጭ እንደመጡ ተማሪዎች የተለያየ ቦታ ወስደ እንዳይገናኙ አርገ ነው ይህ ኩረጃን ለማስቀረት እሱን ሰርተዋል አትሊስት ምክንያቱም ኩረጃ ነበር አንደኛው የመጨረሻ ጠንቄ ነበረው ለዚህ ነገር ማለት ነው ኩረጃ ሲምተም ነው የሰው ሳይዘጋጅ የሚመጣበት የራሱ ሆነ ከጀርባ ብዙ ምክንያት ስላለው አሁን ደግሞ ዶክተር ብርሃን የምጠብቀው ምንድን ነው ወደኋላ ሄደው ምንድን ነበረ ችግሩ ለዚህ ያደረሰን የእኔ እምነት ቀድም ያልኩት ነው እርስ በእርስ ሊያነጋግረን የሚችል ትምህርት ስርዓት አይደለም ፐርፐዝ ያለው ወዴት እንደምንሄድ የሚነግረን ስርዓት ስለሌለን እያንዳንዱ ሰው ከጨረስኩ በኋላ እዛች የትልቁ የኢትዮጵያ ግብ ውስጥ አላማ ውስጥ እንዲ መወረውራ ጠጠራለች የሚል ጭንቅላት ሌሎች ሀገሮች እንደዛ አይነት አላቸው ነገራችን ላይ ስዊድን ሀገር ስዊድን ቤስት የሆነችበት ነገር አለ የተለያዩ ዘርፎች ሊኖሩ ይችላል ለምሳሌ የስዊድን አግሪካልቸር ዩኒቨርሲቲ አላቸው የአግሪካልቸር በጣም ታዋቂ የሆነ ሆላንዶች ታቃለህ የወተት ትምህርት ምናን አላቸው በዋናኝነት ያንን የሚያቀነቅኑ እንትናቸውም ዩኒቨርሲቲዎቻቸውም ገበሬዎቻቸውም ዩኒቨርሲቲዎቻቸው ለገበሬዎች ብር ይሰጣሉ ዩሮ ይሰጣሉ ገበሬዎቹ ዩኒቨርስቲዎቹ ምርምር ያደረጉና የተሻለ ዘር ሲያገኙ ገበሬዎቹን ሞክሩ ብለው ይሰጧቸዋል ገበሬዎቹን መሬት ስላላቸው በትልቅ ሜካና እርሻ ይሞክሩታል ጥሩ ውጤት ሲያመጣ ኢንሴንቲቭ ይሰጧቸዋል ይሄ ተጨማሪ ብር ይሰጧቸዋል ላደረጉላቸው ሙከራ ያንን ይወስድና ፋብሪካው ከገበሬዎቹ ይወስድና ፕሮሰስ ያደርግና ይህ አሁን ወተት ታሽጎ የሚሸጥልህን ወተት ይሆናንዶ ተምላ ይባለውን የተገናኘ ነው እንደ ሆላንድ ነው የሚሰሩት ዩኒቨርሲቲው ገበሬው እና ፋብሪካው ዩኒሊቨር ምናምን ትለ ደግሞ የብሪቲሹም እንደዚው እንዲህ አይነት የለንም እኛ ዋናው ችግር እኮ አንተ እየተማርክ የምታስበው የሆነች ቦታ ወጥቼ አንድ መስሪያ ቤት ልቀጠር ይችላል ምናምን እንጂ ኢትዮጵያ ወዴት እንደምትሄድ አታቀምኩ ማለት ምንድን ነው በግብርና ነው ልታድግ የፈለገችው ምን ግብርና ላይ ሩዝ ነው አሁን ስንዴ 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 ነው አይደለም ስንዴ ነገ ይቀራል የዘመቻ ጉዳይ ስለሆነ እኛ ገር ነገ ይቀርና በቆሎ ሊመጣ ይችላል ስለምንቀያየር አስሬ ቬትናም ግን አንድ ጊዜ እኔ አቅሜ ህብረተሰቤን ማንቀሳቀስ የምችለው በሩዝ ነው አለችና ሰላሳ አመት ቀጥቅጣ ሩዝን ሰርታሁን የሚያክላት የለም ቬትናምን ሩዝን ኤክስፖርት በማድረግ ምርጥ የተባለው ሩዝ ለዓለም አቀፍ ደረጃ ማለት ነው በዛ የምታገኘ ኤክስፖርት ከባድ ነው ያለህን አቅም ኢትዮጵያውያን ምንድን ነው አቅም ያላቸው በግብርና ነው ለምስራቅ አፍሪካ ለዓለም ልናበረከተው ምንችለው ቡና ነው ቡና ግብርና ነው ቆዳ ነው ግብርና ውስጥ የሚካተት ነው ወርቅ ነው ማዕድን ውስጥ የሚካተት ነው ወይስ ሰው ኤክስፖርት ማድረግ ነው እንደ ህንድ እንደ ፓኪስታን ታስተምርና ለጎረቤት ሀገራት ወይም ለሚድል ስት የተማረ ሰው ኤክስፖርት አድርገ ዶላር ማምጣት ወይ ደሞዙን እንዲልክ ማድረግ ይህም ኳ አንድ ነገር ነው ሌሎች ሀገሮች ሰርተውበታል እንዲህ አይነት ሀገራዊ አላማ የለውም ሀገራዊ አላማ አለመኖሩ የተነሳ እንኳን ሀገር የአማራ የሜዲካል አሶሲሽን ግሩፕ የአማራ ቪዚት አማራ ቪዚት ኦሮሚያ የአማ ኦሮሚያ ሜዲካል አሶሲሽን ሀኪሞች እንኳ ጎን ለጎን አይነጋገሩ እንኳን የሀገራዊ አላማ ሊኖር ክልልና ክልል የራሱን ጎጭ ይዞ ቋንቋዬን የኦሮሚያ ክልል ያወጣውን ማስታወቂያ የታል ኦሮሞኛ ማይችል አይቀጠርም ሜዲስን ሀኪምና እንኳን ሀገር እንደ ሀገር ነገ ኢትዮጵያ ውስጥ ምንድነ ኮንትሪቡት ማድረገው ብለህ ራስህ እንዳታሳድ ይሄ መፈተሻ አለበት ወደታች ከዛ የውጭ ፖሊሲ ዝም ብለን የምንቀበለውን ነገር ካሁን በኋላ እንዴት ነው የምናደረገው መፈተሽ አለበት አይደለ በብቃት የሚሾሙበት ቦታቸው እንደዛ አይነት ስርዓት የሚመጣበት ሁኔታ ካላመቻችን ተመልሰን እዛ ውስጥ ነው የምንሆነው ሌላ ጉዳት ግን የለውም አሁን ለምሳሌ የ ሺህ የሚሆኑ ተማሪዎች ግቢ ይገባሉ አሁን መንግስት ዩኒቨርስቲዎች ውስጥ ከዛ መቶ ሺህ ለሚሆኑት ደግሞ ያው ቅድም እንዳልከው የማበረታቻ ትምህርት ተሰጥቷቸው ድጋሚ እድል ይሰጣቸዋል ተብሏል እንደው እነዛን ሁሉ እንኳ ብንወስድ ወደ ሰባት መቶ ሺህ ምናም የሚሆን ተማሪ ይቀራል ተፈትኖ ያላለፈ ከዛ እንዴት ነው በኋላ ተደማምሮ የትምህርት ስርአቱ መሻሻል ተደምሮ ለሀገር የሆነ ጥቅም እንደሚያመጣው የሆነ ጉዳት አይለዛ ነው መጠናት አለበት ል አሁን ያሳየን ነገር እኮ በሽታ ነው በሽታ በሽታ አይደለም በሽታውን ዋናውን ሳይሆን አቅም ቤት ስትሄድ መጀመሪያ ፓልስን ምናምን የደም የበሽታ ምልክቶች ምልክት ነው ያሳየን እነዚህ ሰዎች በሆነ ችግር ውስጥ በማለፋቸው ምክንያት ነው የወደቁት ያንን ብትቀርፍ ኖሮ አይወድቁብህም ነው ዋናው ሰባ መቶ ሺ ያልካቸው ሰዎች ስለዚህ እሱን ካልፈታ አለባብሰው ቢያርሱ ባረ የሚመለሱ ነው ነገ በአገም ጠቀም ዝም ብለህ አውተፍትፈ የምትሄደው ነገር እንደ ሀገር ውድቀት ቅድም እንዳልነው የአንድ ሀገር ውድቀት በትምህርት ስለሚለካ እንደ ሀገር ውድቀትን ከሚያመጣብህ የተወሰኑ ሳክሪፋይ የተወሰነ መስዋዕት ተከፍሎ ዋነኛውን ችግር ማወቅ አይሻልም ወይ ዋነኛው እንደ ሀገር ያለብንን ችግር እርስ በርስ እንዳንነጋገር ያደርገን ችግር ወደፊት አገሪቷ እንዳትራመድ ያደረጋትን ችግር ማወቁ አይሻልም ወይ የሚለው ነው የሚበልጥብን አሁን ብናጠናው የሚሻለን እሱን ነው ቅድም ባልናቸው መስፈርት የቋንቋ ነው ችግሩ የትምህርት ፖሊሲ ነው ችግሩ ከውጭ መበደራችን ነው ችግሩ ኮፒ ለምሳሌ በቋንቋ በአፍ መፍቻ ቋንቋ ያስተምር ሲባል አንድ ጌዲዮ በለው ሀዲያ ለምሳሌ ያለ የአንደኛ ደረጃ ትምህርት ቤት ወይም ከአንድ እስከ አራት የሚያስተምር በአፍ መፍቻ ቋንቋ ለማስተማር ሲነሳ የማንም መጽሐፍ ነው የሚሰራው የጌዲዮ ነው እንደ ነው ወይስ ከሆነ ቦታ በአማርኛ የተጻፈ የራሱ ስትሪ የሌለው ለዛ ልጅ ጥቅም ማይሰጥ ገልብጦ ነው የሚያመጣው እንደዛ ከሆነ ምንድን ነበር ጥቅሙ በአፍ መፍጫ ቋንቋ አንድ ጊዜ ትዝ ይለኛል ሲዳማ ክልል ጆን ማርካኪስ የሚባሉ እንትናሉ ድሮ የአዲስ አበባ ዩኒቨርሲቲ አስተማሪ የነበሩ ናቸው ምሁር ናቸው እሳቸው ዘላስቱ ፍሮንቲርስ የሚል መጽሐፍ ጽፏና እዛ ላይ እንዲሁ ይተቻሉ የትምህርት ስርዓቱንና እና መተቸት ሳይሆን ያለውን ነባራዊ ሁኔታ እና የሲዳማ ክልል ፖሊሲ አለው ፖሊሲ ለታችኛው እንትን ፕራይመሪ ማውጣት ስለሚችል እንደ ክልል አውጥቷል ግን እንዳለ መጽሐፎቹ የመጽሐፍ ግብአት ስለሌለው ፕሪንት ማድረግ እንኳን ፕሪንት ማድረግ ለመምህራን ደሞዝ መክፈል በጣም ከባድ ስለሆነ እንኳ እነዚህ በጣም ብዙ ሪሶርስ የሚጠይቁ ናቸው ስለማይችል ምንድን ያደረገው በአማርኛ የታተሙ የስትሪ ምና መጽሐፎች ድሮ አማርኛው የቆየ ስለሆነ እንዳለ ወሰደና በሲዳመኛ ብቻ ቋንቋው ተረጎመና ይሄ ምን ለውጥ ያመጣል የዛ ሰው ባህሉን ያ ሰው ካላወቀ በቋንቋ ማስተማሩ ምንድን ነው ስለዚህ አቅም ሳይኖረን ነው ማለት ነው ይሄ በቋንቋ ይማር ምንም አይነት አቅም ሳይኖር የእውነት ሳይሆን ስራው ነው ያመጣ ነው ማለት ነው ስለዚህ ሌላ ሜትድ አለ ወይ ይህንን የምናሰርጽበት ወይም ደግሞ አስፈላጊ ሆኖ ካልተገኘ እንዲህ የሚወድቁ ከሆነ እንዲሁም ሲዳማ ክልል በእንትኑ ላይ ጥሩ መሰለኝ ያመጣው ባጠቃላይ ሲል ግን እንደ አንድ ምሳሌ ነው የጠቀስነው እንደዚህ ተማሪዎችን ለዋናው ግብ ማያደርስ ለዩኒቨርሲቲ ድሮፓውቶች ቅድም እንዳልከው እንዲቀንሱ ማያደርግ ከሆነ ስርዓቱ ችግር አለበት ማለት ነው እሱ ላይ ነው ጥናት ማድረግ አለበት የሚለው እንደ እንደ መውጫ ማለት ነው ወደ መፍትሄ እኒድና በአጭሩ እንድናየው ቅድም አሁን ያፈታትን ስርዓቱ አለ አዲስ የተመጣው ትንሽ መሻሻል አይችበታል የሚያልከው ከተጀመሩት ውስጥ መበረታታት ያለበት ከዚህ በኋላም ደግሞ በቀጣይ ያው በአንድ የሚቀየር ነገር ስላልሆነ ምን አይነት ጉዳዮች ላይ ትኩረት ተደርጎ ነው መሰራት ያለበት ከዚህ በኋላ ቀድም ያልኩት የውጭ ግፊት የውጭዎቹ በኛ ማለት ብሩን መስጠታቸው አቅማችን አይችልም አይ ነው ለምሳሌ የከለር መጽሐፍ አሳትመውን ትመበተን ኢትዮጵያ በጣም ከባድ ነው ጉዳዩ ጉዳዩም ነው ሚጥለን ለዛ ነው በአብዛኛው የሚነግሩን እንደዚህ አርጉ እንደዚህ አርጉን ለዩኒሴፍ የሚነግሩ በአብዛኛው አቅም ስለሌለን ነው እና ትምህርት ሚኒስቴርን በአብዛኛው ሲረዱት የምታየ እነዚህ የዩኤን ድርጅት ውስጥ ሆነው እንደዚህ በትምህርት በኤጁኬሽን ላይ የሚሰሩ እንትኖች ናቸው እና የእነሱ ተጽዕኖ አንድ መሰራት ያለበት እዛ ላይ ነው ምን ያህል ነው ኮምፕሮማይዝ የምናደረገው ምንሰጣቸው የራሳችን እንዳይመስል ፖሊሲ አርገን ምንሰጣቸው የሚለው አንድ ነው ሁለተኛ ቀደም ያልኩ ነው ሀገራዊው አላማ ምንድን ነው ወደ ሰባ ፐርሰንት በግብርና ክህሎት ብቃት ያለው ኢትዮጵያ ማፍራት ነው የዛሬ ሀ ዓመት ወይስ ምንድን ነው አላማው ቪዥኑ የሚለው ከኛው ከኛው ማለት ከነበረን ቅድም ባልነው ዴፊኒሽን መሰረት ማደግ መሰልጠን ማለት ባህልም ማሻሻል ነው ስለዚህ በፊት ከነበረን ከኛው ተነስተን ከውጭ ደግሞ ተነጥለን ልንኖር አችልም በግሎባላይዜሽን ዘ ከውጭ ደግሞ ያለውን ነገር አዋህዶ የት ነው ኢትዮጵያ የምትደርሰው የዛሬ አርባ ምና የሚል ናሽናል ፐርፐዝ ያስፈልገዋል አላማ ያስፈልገዋል በሶስተኛና በዋነኛ ግን ቅድም ጀምሮ ትኩረት ሰጠው የነበረው ቋንቋ የሚለው ነገር በጣም ለእኔ ወሳኝ ነው በአሁን ሰዓት የሚታየኝም እንደ ድክማት አንድ ሱ ስለሆነ ለምንድን ነው እንደዛ ምለው እኔ ቋንቋ እንግሊዘኛ አሁን ቋንቋ ላይ ክርክር አለ ብዙ ጊዜ ሶሻል ሚዲያ ላይ ምናምን ብታይ ኦሮብኛ አማርኛ ምናምን እኔ የኛ ማስተማሪያ ቋንቋዎች ቅድም ባልኩ መሰረት ማንኛውም ሀገር በቋንቋው ሳይማር ያላደገ ስለሌለ እ ወደፊት ብናድግ መርጠን ከኛ ሀገር ውስጥ ቋንቋ አማርኛም ኦሮምኛ ብለው አሁን ሰፊ የሚነገሩት እነሱ ናቸው አይደለ በህዝብ ብዛትም በስፋት እንግሊዘኛ የምንማረው ወደዛ ቢዞር ደስ ይለኛል መጨረሻ ላይ እንግሊዘኛ አሁን ከሰባት ጀምሮ ግድ ስለሆነብን ነው ዩኒቨርስቲም ገብተህ በዛ ነው ከዛ ማስተርስ ቴሲስን ምናምንም ስጽፍ በዛው ነው የተወሰኑ የቋንቋ ዲፓርትመንቶች ካልገባ መጨረሻ ላይ ጠቅላላ ነገሩ ካንተ ያልሆነ ነገር ነው ለምሳሌ ማስተርስ እንትንን የመመረቂያ ጽሁፍን ስጽፍ ሪፈረንሶች በአብዛኛው ያንተ ማታቃቸው ግን በውጭ ዓለም በቃም ከፍተኛ እንትል ካንተ ማህበረሰብ ጋር ነገር እየው የማይሄድ ስለዚህ ችግር ማይቀርፍልህ ነገ ከነወደ ስለሆነ ከዚህ በፊት አውርተ ነው አልመሰለኝ አንድ በቋንቋ ቋንቋን የምደግፍበት ምክንያት አንድ ጉልድፍ ስለሆነ ትውልዱ ራሱን ወይ በራሱ ቋንቋ ወይ በውጭው መግለጽ አቅቶት ሰንሳፎ ቀረ የራሱን መያዝ አለበት አትሊስት የሚያቀውን ማለት ነው ስለዚህ በደንብ አሳድጎ ስታንደርዳይዝ አድርጎ አማርኛንም ኦሮምኛንም እነዛን ትምህርቶች በእኛ እንትን ቀይረን አደለም እንዴ ጀርመኖች እኮ በጀርመንኛ ነው የማሩት እንግሊዝኛ እንደ አንድ ነው ቲሲሳቸውን ምናቸውን ምናቸውን የሚያቀርጉት በራሳቸው ቋንቋ ጃፓኖች እንደዛ ነው ስዊድኖች እንደዛ ነው እንግሊዘኛ የተወሰነ ቦታ ስትደርስ እንደ አንድ ተሰጥቶ ነው የምትሄደው እንደ ዋና አደለም የራሳቸው ፍሬንቾችማ ጨራሹ ነው የሚኮሩት በራሳቸው እንግሊዘኛ እንደ አንድ እንደ ሌሎች ጋር እንደ አውሮፓ መግባቢያ እንጂ ዋና ነገራቸው አደለም ለዚህ ነው በቋንቋ ሳይማር ያደገ የለም ያን ነው እኛም ወደዛ መምጣት አለብን ሰምዴ ሰምዴ ወደዛ መምጣት ሶማሌዎች ሞከረውታል ሶማሌ ዩኒቨርሲቲ ድረስ በሶማሌኛ ነበር ትምህርቱ እና ባለፈው ጊዜ ስናወራ እንዳለው አንድ ገጠር ኢትዮጵያ ውስጥ የሆነ ገጠር ውስጥ የሚኖር ልጅ አስብ ከዛ ቤት ውስጥ ያለ ችግር አለ እናት የኩበት በጭስ አይኗ እንትን ሲል ምናምን ያህል ወጥ ስትሰራ እንጀራ ስትጋግር አባትየው ሲያርስ ምናምን ያህል በጣም እንዴት እንደሚለፋ ባለው ብሎ የዛ ልጅ የመጀመሪያ ተግባሩ በመማር መጀመሪያ ራሱን ይለውጣል በመማሩ ምክንያት የባህሪ ለውጥ የኢኮኖሚ የግንዛቤ የምና እያለ ይሄዳል ከዛ በኋላ ቤተሰቡን ነው የሚለውጠው ይሄን ማድረግ የማይችል የትምህርት ስርዓት ምን ይሰራል ለኢትዮጵያ ለአንድ ኢትዮጵያዊ ልጅ ገጠር ለሚያድግ ልጅ እናቱን ከቁበጭስ እንዴት ተገላግሎ ወደ ዘመናዊ የሆነ ጋገራ ሚያስገባት አባቱን ከአስተራረስ ዘዴ የማያወጣው ከሆነና ትምህርት ቤት ሄዶ ስለ ህንድ ሮኬት ማስወንጨፍ ህንድ ባቡር እንደዚህ ነው ቢል እዚህ ካለው ነባራዊ ሁኔታ ከገባበት ማጥ ውስጥ ቤተሰቡ ምን ውስጥ ምንድን ነው ጥቅሙ የተነጣጠለው እኛ ጋር ይሄ ነው የምትማረው ነገር በቋንቋ ስላልሆነ ይህንን ችግር ከቤተሰብ ጋር ተወያየት የምትፈታውን ችግር ምንድን ነው ችግራችሁ የምትለውን ገና ይዘኛ ለመረዳት ሞክረ ትምህርት ቤት ውስጥ ያንን ከቤተሰብ ጋር ለማዋሃድ በእንግሊዝኛ የሰማውን ነገር ለማዋሀድ ሞክረ በራስ ነባራዊ ለመፍታት ሞክረ መከራ ነው ለዚህ ነው ቋንቋ ታስቦበት ወደ ውስጥ መቀየር አለበት ወደ ሀገራችን ቋንቋ መጨረሻ ላይ ስለዚህ ሶስቱ ናቸው የሚታዩ መፍትቹ እስካሁን ያወራቸው በእኔ በኩል ያሉትን ጥያቄዎች ጨርሻለ ማር ተመልካቾቻችን የዛሬው የአማር ርብካ ዝግጅታችን እስካሁን የተከታተላችሁትን ይመስል ነበረ በቀጣይ ዝግጅታችን በሌላ ወቅተ ጉዳዮች የምንመለስ ይሆናል መልካም ጊዜ